እንደምን አላችሁ ተማሪዎች? ባለፈው ቪዲዮአችን ፕላኔትስ ኦፍ አፍሪካን ክላይሜት ኦን ዘ ፒፕልስ ኦፍ አፍሪካ በሚል የክላይሜት ቤኔፊቱ በአፍሪካ በዋናነት በአግሪካልቸሩ ላይ በሄልዝ ላይ ኤንድ በዋተር ላይ ያለውን ተጽዕኖ ኦር ኢምፓክቱን ለማየት ሞክረናል። በዛሬ ቪዲዮአችን የምናየው ደግሞ ክላይሜት ቼንጅ ኤንድ ኢትስ ቻሌንጅስ ቱ አፍሪካስ ዴቨሎፕመንት ቪዥን የሚል ነው። በዋናነት የክላይሜት ቼንጅ ወይም የአየር ንብረት ለውጥ በአፍሪካ የእድገት ሁኔታ ላይ ምንድን ነው የሚያመጣው ተጽዕኖ የሚለውን ቻሌንጆችን እናያለን ማለት ነው። በዚህ ሌሰን ላይ በዋናነት ከእናንተ የሚጠበቀው ልክ ይህን ሌሰን እንደጨረስ ምንድናቸው ሜጀር ቻሌንጅስ ኦፍ ክላይሜት ቼንጅ ኢን አፍሪካ በአፍሪካ ዴቨሎፕመንት ላይ ያላቸው ቻሌንጆቹ ምንድናቸው የሚለውን መግለጽ ኤክስፕሌን ማድረግ ትችላላችሁ ተብሎ ይጠበቃል ማለት ነው። እንግዲህ ለቻናሉ አዲስ ከሆናችሁ ሳብስክራይብ ማድረጉን እንዲሁም ለጓደኞቻችሁ ቪዲዮዎቹ እንዲደርሱ ደግሞ ላይክ እና ሼር ማድረጉን እንዳትረሱ። ወደ ትምህርታችን እንቀጥላለን። እንግዲህ ክላይሜት ቼንጅ ኤንድ ክላይሜት ቫሪያቢሊቲ የሚሉ ሁለት ወርዶች በኢንተርቼንጅብሊ እንጠቀማለን but they have a clear demarcation between them. ሁለቱ ክላይሜቲክ ቫሪያቢሊቲ እና ክላይሜቲክ ቼንጅ ስንል ሁለቱ ቃላት አንድ አይደሉም፣ ግን ብዙ ጊዜ በአመሳስለን እንጠቀማለን የሚል ነው። ክላይሜቲክ ቫሪያቢሊቲ and climatic change have their own definition. What does variability means or climatic variability means? Variability ስንል the climatic variability is the deviation from the mean or variation in the mean state of እንግዲህ ይሄ variability ስንል climatic it is due to either natural or internal process and it also anthropogenic or human process ሊሆን ይችላል። ፎርሶቹ ፋክተሮቹ እንደሱ ሊሆን ይችላል። ግን ምንድነው the climate change or climate variability ስንል ከኖርማል የተለመደ ሚን ስቴት ምንለው ለምሳሌ ሚን ቴምፕሬቸር አለ። ያ አካባቢ ሚን ቴምፕሬቸሩ ይሄ ነው በዚህ ወቅት ላይ ኦር ሬንፌሉ ይህን ያህል ነው ተብሎ ሚን አለው ኦር አቨሬጅ አለው። ከዚህ ያለው ዲቪዬሽን ቫሪዬሽን በየአመቱ ምንድነው የሚሆነው? ያ ቫሪዬሽን ቫሪያቢሊቲ እንለው እንችላለን። ኦር የክላይሜቱ የአንድ አገር ክላይሜት ሚን ቴምፕሬቸሯ ሚን ኦር አቨሬጅ ሬንፌሉ ይታወቃል። የዚህ አቨሬጅ ከዚህ አቨሬጅ ቫሪ ማድረግ ይህንን ቫሪያቢሊቲ ልንለው እንችላለን። በየአመቱ ለምሳሌ የዛሬ አመት በዚህን ወቅት ክላይሜቱ ምን ነበረ? ቴምፕሬቸሩ ምን ነበር? በዚህን ወቅት የተመዘገበው የዝናብ መጠን ምን ያህል ነበር? ከዚያ ከአምናው ምን ያህል ዲቬት አድርጓል ሊሆን ይችላል። the variability አምና ዝናብ የመጣው በምን ወቅት ነበረ? ዘንድሮስ? ይሄ ልዩነት ክላይሜት ቫሪያቢሊቲ ልንለው እንችላለን። ይሄ ቫሪያቢሊቲ ሊመጣ የሚችለው it is either natural or human made or anthropogenic ሊሆን ይችላል። the climate variation occur with or without our action። ስለዚህ በእኛም ሊሆን ይችላል በተፈጥሮም ሊሆን ይችላል ማለት ነው። ይሄንን ኢምፓክቱ it is critical to assess precisely which human actions affect climate those that do not። ስለዚህ የትኛው የሰው ልጅ እንቅስቃሴ ነው አክቲቪቲ ነው ክላይሜት ቫሪያቢሊቲ ሊያመጣ የሚችልና የማይችለውን ብሎ መለየት እጅግ ጠቃሚ ነው ማለት ነው። ክላይሜቲክ ቼንጅ ስንል ደግሞ ምንድነው? ክላይሜት ቼንጅ ስንል it is change in a state of climate system። ይሄ በጣም ቅድም ክላይሜቲክ ቫሪዬሽን ከነበረው ከሚኑ በየአመቱ የምናየው ለውጥን ነው፣ ዲቪዬሽኑን ነው፣ ቫሪዬሽኑን ነው። Climate change is a change in the state of climate system identified by the change in the average conditions and the variability of its properties that persists for an extended period, typically decades or longer. ይሄ በአመታቱ ውስጥ ሊሆን ይችላል። የነበረው ቼንጅ የዛሬ 20 ዓመት ምንድን ነበረ? የነበረው ክላይሜት ቼንጅ
እንግዲህ ክላይሜት ኤሌመንትስ ኦፍ ክላይሜት አሉ። ከነሱ የነሱ የዝናብ ቴምፕሬቸር ሊሆን ይችላል፣ ሬንፌል ሊሆን ይችላል። የነዚህ መለወጥን ከአቨሬጅ ኮንዲሽኑ መቀየርን ክላይሜቲክ ቼንጅ ልንለው እንችላለን። ኢትስ ኦልሶ ዲው ቱ ናቹራል ኤንድ ኦር አንትሮፖጀኒክ ሊሆን ይችላል። እንደ ክላይሜቲክ ቫሪዬሽን ክላይሜቲክ ቼንጅም ምክንያቶቹ በሁለቱም ሊሆን ይችላል። ሶ እንግዲህ ክላይሜት ቼንጅ ኢን አፍሪካ ኢዝ ኢንክሪዚንግሊ ሲሪየስ ትሬት ፎር አፍሪካንስ። ሶ የክላይሜቲክ ቼንጅ ቅድም ባልነው ዴፊኒሽን መሰረት ሲሪየስ የሆነ ትሬት ነው፣ ስጋት ነው ለአፍሪካ። ለምን? አፍሪካ ኢዝ ዘ ሞስት አሞንግ ዘ ሞስት ቨልነራብል ኮንቲኔንት ቱ ክላይሜቲክ ቼንጅ። ቨልነራብል ተጠቂ ተጋላጭ ከሚባሉ ኮንቲኔንቶች አንዱ አፍሪካ ነው በክላይሜት ቼንጅ። ለዚህ ደግሞ ዋናው አንዱ አንትሮፖጀኒክ ክላይሜቲክ ቼንጆች ናቸው። ዋና is already a reality in Africa as it is elsewhere in the world. አንትሮፖጀኒክ ማለት የሰው ልጅ እንቅስቃሴ or human made ፋክተሮቹ human activity ለክላይሜት ቼንጅ ዋና ፋክተር ነው ማለት ነው። The vulnerability of Africa climate to climate change is driven by a range of factors that include እንግዲህ ለምንድን ነው vulnerable most vulnerable continent ብለነዋል? why ለምንድን ነው vulnerable የሆነው ከሌሎቹ ከአውሮፓ ከአሜሪካ ለምንድን ነው vulnerable የሆነው ወይም ተጋላጭ የሆነው? አንደኛው ነገር weak adaptive capacity ነው ያለን። ችግሮችን ልንቋቋምበት የምንችለው አቅም የለን። አንዱ አዳፕቲቭ ካፓሲቲ አዳፕት የምናደርግበት ክላይሜቱ ሆት ቢሆን ያንን ልናቀዘቅዝበት የምንችልበት፣ ንፋስ ቢመጣ ኦር ሀሪካን ቢመጣ ለውጥ ቢመጣ ያንን ነገር ልንቀለብስ የምንችልበት አቅሙ የለንም። ሶ ዊክ አዳፕቲቭ ካፓሲቲ የምንለው እሱ ነው። ሁለተኛው ሃይ ዲፔንደንስ ኦን ኢኮሲስተም ጉድስ ፎር ላይቭሊሁድ የሰው ልጅ ለመኖር በአጠቃላይ በኢኮሲስተም ላይ ዲፔንደንት ነው፣ በተፈጥሮ ላይ ዲፔንደንት ነው። ለስ ዲቨሎፕድ አግሪካልቸራል ፕሮዳክሽን ሲስተም ፕሮዳክሽናችን አንድ ዓመት የምናመርተው ለአንድ ዓመትም ላይበቃን ይችላል። ስለዚህ ፕሮዳክሽናችን በጣም ዝቅተኛ ስለሆነ ለአንድ ዓመት ያመረትነው ለሁለት ዓመት ለሶስት ዓመት የማይበቃ ከሆነ በቀጣይ ዓመት ድርቅ ሲሆን አሁንም ለችግር ተጋላጭ ነን ማለት ነው። ሶ እነዚህ ሶስት ፋክተሮች vulnerable እንድንሆን ያደረጉን ናቸው። The risks of climate change on ምን ላይ ነው ሪስኳችን? አንደኛ አግሪካልቸራል ፕሮዳክሽን ላይ and food security ላይ agriculture production and food security. The second is on water resources and as a general on ecosystem services በአጠቃላይ በእነዚህ ላይ የክላይሜት ቼንጅ ሪስኮቹ በእነዚህ ላይ ሊሆን ይችላል። በአግሪካልቸራል ፉድ ሴኩሪቲያችን፣ ዋተር ሪሶርሳችን እንዲሁም አጠቃላይ ኢኮሲስተሙ አጠቃላይ ማለት ነው። Most studies on the potential impact of climate change have predicted that Africa is likely to experience ስለዚህ የተለያዩ ጥናቶች ብዙ ጥናቶች የሚያሳዩት አፍሪካ የክላይሜት ቼንጅ ኢምፓክቱ በምን ሊታይ ይችላል? ሃየር ቴምፕሬቸር ነው፣ ከፍተኛ ሙቀት። ሁለተኛው ራይዚንግ ሲ ሌቭል የውሃ ሌቭሉ መጨመር። ለምን? ከሌላው አካባቢ በረዶ ሲቀልጥ የውሃ አካላት በተለይ በውቅያኖስ አካባቢ ውሃው ሊጨምር ይችላል። በወንዞች አካባቢ ደግሞ ውሃ ድርቀት ሊገጥመን ይችላል ሃየር ቴምፕሬቸር ሲኖር። change in rainfall patterns and increased climate variability የዝናብ መጠንና የሚመጣበት ወቅት ቫሪ ያደርጋል፣ ፓተርኑ ይቀየራል። ሶ ክላይሜቲክ ቫሪያቢሊቲ ሃይ ይሆናል ማለት ነው። እነዚህ ማሳያዎቻችን ናቸው ምን ያህል የክላይሜቲክ ቼንጅ በአፍሪካ ላይ እንዳለ። all of which could affect much of its population. so እነዚህ አጠቃላይ የአፍሪካን ፖፑሌሽን አፌክት የሚያደርጉ ናቸው። the actual and potential impact of climate change in Africa are ምንድን ናቸው? አንደኛው ላርጅ ኤንድ ዋይድ ሬንጂንግ ነው። ካራክተሩ ካየነው ኢምፓክቱ በጣም ሰፊና
ረጅም ጊዜ ወይም ላርጅ እና ዋይድ ነው ሬንጁ ኢምፓክቱ affecting many aspects of people's everyday lives። ስለዚህ ኢምፓክቱ ደግሞ እያንዳንዱን ቀን የሁሉንም ሰው ህይወት ታች ያደርጋል ማለት ነው። affect many aspects of people's every lives በባለፈው ቪዲዮአችንን አይተናል። ክላይሜት የአፍሪካን ህዝብ ዴይሊ ላይፉን ላይቭሊሁዱን አጠቃላይ ህይወቱን ተች የማያደርገው ነገር የለም ብለናል። ኦልሞስት many climate models predict negative impacts of climate። እንግዲህ የተለያዩ ሞዴሎች አፍሪካን ክላይሜት ኔጋቲቭ ኢምፓክት እንዳለው ነው። በተለይ በዋናነት ምን ላይ? አግሪካልቸራል ፕሮዳክሽን ኤንድ ፉድ ሴኩሪቲ ላይ በተለይ on large parts of the sub-Saharan African states sub-Saharan African የሚባሉት ላይ በጣም ችግሩ የከፋ ነው ማለት ነው። ይሄ ክላይሜት ቼንጅ በተለይ አግሪካልቸራል ፕሮዳክሽን ኤንድ ፉድ ሴኩሪቲ ላይ ዋናነት ምን ሳይኖች አሉ ለክላይሜት ቼንጅ በአፍሪካ እንዳለ ምንድናቸው ማሳያዎቻችን? The first one is higher temperature አንዱ ማሳያችን ነው። dry up of soils የአፈሩ ደረቅ መሆን increased pest and diseases የተለያዩ እጽዋት ዲዚዞች እና ፔስቶቹ መኖር የአግሪካልቸራል የክሮፕ የሽፍትስ in suitable areas for growing crops and livestock እንስሳት የምናረባበት የአግሪካልቸራል መሬታችን ሽፍት እየተጎዳ ሲሄድ ወደ ሌላው አካባቢ ሽፍት የማድረግ ይሄ አንዱ ማሳያ ነው። ዴዘርቲፊኬሽን በጣም ተስፋፍቷል። ፍለድ፣ ዲፎሬስቴሽን፣ ኢሮዥን እነዚህ ምን ክላይሜት ቼንጅ በአፍሪካ ኦልሬዲ ኢት ኢዝ ሃፕንድ ኦር ሃፕኒንግ እንዳለ እየተከሰተ እንደሆነ የምናይበት ነው። በዓለም የምናየው ነው። የበረዶዎች መቅለጥ፣ የውቅያኖሶች መሙላትና የንፋስ እንዲህ አይነት እሳት ሰደድ እሳቶች እነዚህ ምልክቶች ናቸው። So therefore this indicates that climate change is one of the greatest environmental, social and economic threats facing Africa። ስለዚህ ለአፍሪካ የኤንቫይሮንመንታል ሶሻል and economic threat ነው ማለት ነው እንዳጠቃላይ። So the impact of climate change is more serious on the world's or poorest countries, most of which are found in Africa። ስለዚህ ይሄ climate change more serious የሚሆን ኢምፓክቱ ቤት ነው world's poorest countries የሚባሉት ከዚህ ውስጥ ደግሞ most of African countries are the poorest የሚባሉት እነሱ ናቸው እንግዲህ እኛንም ጨምሮ። so ኢምፓክቱ እነዚህ ሀገሮች ላይ ይከፋል ነው። Unfortunately, despite growing concerns, not exact and reliable በዚህ በኢምፓክቱ በተለይ በኢኮኖሚክ quantity of the economic cost no exact and reliable figure የለንም። እርግጥ ምንም ይሁን ግን አጠቃላይ ግን ስናየው as far as development is concerned, climate change will have a strong impact on Africa's ability to achieve the Millennium Development Goals nowadays SDG or Sustainable Development Goal እንለዋለን and the African 2063 goal የምንለው 2063 goal የምንለው አለ። የአፍሪካ ሀገራት የተስማሙት የዓለም አቀፍ የዘላቂ ልማት ጎሎች የሚባሉት ግቦች የሚባሉት እነሱን እንዳናሳካ እንደ አፍሪካ ምን ተጽዕኖ ያደርስብናል ማለት ነው። In general, Africa has been seriously affected due to the following reasons። ለምንድን ነው አፌክት የምትደረገው? Seriously. The first one is African society is very closely coupled with the climate system። ያ ማለት በጣም ከተፈጥሮ ጋር ተቆራኝተን እየኖርን በመሆናችን አፍሪካ እየኖረች በመሆኗ የአፍሪካ ህዝብ almost hundreds of millions of people depend on rainfall to grow their foods። so ተፈጥሮ ላይ በጣም ጥገኛ ስንሆን አንዱ ለክላይሜት ቼንጅ ተጋላጭነታችን ይጨምራል። The second is the Africa's climate system is controlled by the extremely complex mixed large scale weather system። so የተለያዩ የአፍሪካን የክላይሜት ቼንጅ ኮንትሮል የሚያደርጉት የተለያዩ ናቸው። so ኮንትሮል ለማድረግ አንዱ የሚያስቸግረን ነገር የተለያየ ኮንትሮል ፋክተሮች አሉ። ባለፈው አይተናቸዋል ባለፈው ቪዲዮ ላይ so እነዛን አንድ እና ሁለት ምክንያት ሲሆን ያንን ኮንትሮል ማድረግ ልንችል እንችላለን የሚቻልም እንኳን ቢሆን። ሆኖም ግን
ኮምፕሌክስ ነው፣ የተለያየ ነው ፋክተሮቹ። በዚህ ምክንያት አንዱ ልንቆጣጠረው አንችልም ክላይሜት ቼንጅን። The third one is the degree of expected climate change is large. ኢምፓክቱ ክላይሜት ቼንጁ በጣም ከፍተኛ በመሆኑ the degree expected climate change is large በመሆኑ ሌላኛው ምክንያት ነው። And finally the capacity for adaptation to climate change is low. ክላይሜት ቼንጅን አዳፕት ለማድረግ ያለን አቅም በጣም ሎ በመሆኑ በእነዚህ ምክንያቶች ለክላይሜቲክ ቼንጅ ሲሪየስሊ አፌክትድ እንደረጋለን ማለት ነው አፍሪካ አስ ኤ ኮንቲኔንት። ተማሪዎች የዛሬውን ሌሰናችን በዚህ ጨርሰናል። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩን።